የዲደብሊው ዜና በመጀመሪያም ርዕሶቹን እንሆ። የኢትዮጵያ መንግስት የአማራ ልዩ ልዩ ኃይላትና የህወሓት ታጣቂዎች ሰሜን ወሎና ሰሜን ጎንደር ውስጥ የገጠሙት ውጊያ ዛሬም እንደቀጠለ ነው። የዓይን ምስክሮች ከየአካባቢው እንዳሉት የመንግስትና የአማራ ጥምር ኃይላት ሰሜን ወሎና ሰሜን ጎንደር ውስጥ አንዳንድ ከተሞችን ከህወሓት እጅ አስለቅቀዋል። ባለስልጣናት ግን አላረጋገጡም። የኢትዮጵያ ተፋላሚ ኃይላት የገጠሙትን ውጊያ አቁመው እንዲደራደሩ የሐዋሳ ከተማና የአካባቢው ህዝብ ዛሬ በአደባባይ ሰልፍ ጠየቀ። የተለያዩ የሰላም መፈክሮችንና አርማዎችን አንግበው አደባባይ የወጣው ህዝብ እንደሚለው ከሁለቱም ወገን የሚሞተው ኢትዮጵያዊ ነው። 11 የማዕከላዊ አፍሪካ ሀገራት የጋራ የነዳጅና የጋዝ ቧንቧ ለመዘርጋት የጋዝና የዘይት ማጠራቀሚያና ማጣሪያ ለመገንባት ተስማሙ። የስምምነቱ ተፈራራሚዎች ነዳጅና ጋዝ የሚያመርቱ ወይም የነዳጅና የጋዝ ቅምጥ ሀብት ያላቸው ሀገራት ናቸው። ዜናው በዝርዝርም። የኢትዮጵያ መንግስት የአማራ ልዩ ልዩ ኃይሎችና የህዝባዊ ወያኔ ሐርነት ትግራይ ግንባር ህወሓት ታጣቂዎች በተለያዩ ግንባሮች የገጠሙት ውጊያ ዛሬም እንደቀጠለ ነው። ተፋላሚ ኃይላት ባለፈው ሐምሌ 18 ዳግም ውጊያ በገጠሙበት በሰሜን ወሎ ዞን ቆቦ ግንባር ጎብዬ የተባለችውን ከተማ የመንግስትና የተባባሪዎቹ ኃይላት ተቆጣጥረዋታል። አንድ የአካባቢው ነዋሪ ለባህር ዳር ወኪላችን አለምነው መኮንን እንደነገሩት ውጊያው ዛሬ ከቆቦ 17 ኪሎ ሜትር በምትርቀው ሮቢት ከተማና አካባቢው ሲደረግ ነው የዋለው። ጎብዬ የሚባል ከተማ አለ አይደለ? እኛ በጥምር ኃይሉ ቁጥጥር ስር ውሏልና ማጥቃት ስራ እየተሰራ ነው። ሮቢት ዙሪያ ላይ ነው ጦርነቱ ነው ያለው መረጃ። ከቆቦ 7 ነው። ከጧት 10 ሰዓት ከሌት ጀምሮ እኛ ማጥቃት ላይ እየተደረደረ ነው። እየሸሹ ነው እንዳለ ነው መረጃዎች ይወጡ አለ። ሰሜን ወሎ ውስጥ ለሚደረገው ውጊያ የዞኑ የሰላምና የጸጥታ መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬን ለማነጋገር የባህር ዳር ወኪላችን አለምነው መኮንን ቢሞክርም ኮሎኔሉ መረጃ ለመስጠት ፈቃደኛ አልሆኑም። የመንግስትና የአማራ ልዩ ልዩ ኃይላት ሰሜን ጎንደር ዞን አዲ አርቃ የተባለችውን ከተማ ከህወሓት እጅ ማስለቀቃቸውን ደግሞ አንድ የዓይን ምስክር አስታውቀዋል። የህወሓት ኃይላት አዲ አርቃን የተቆጣጠሩት ባለፈው ዓመት ነበረ። ይሁንና የዓይን ምስክሩ አክለው እንዳሉት አሁንም ከአዲ አርቃይ ከተማ 7 ኪሎ ሜትር ርቀት ላይ ውጊያ እየተደረገ ነው። አድርጋይ ተለቋል። ወረሽ በጣም ብዙ ነገር አድመውታል። ለአዲስ መልሶ የሚደራጅ ወረዳ ሙሉ በቃ አንድ አመት ያለፋቸው 13 ወር ሶስት ተሉ ናቸው። ረትነቅ የት ነው አሁን ችግሩ ያለ? ጦርነቱ ከድርጋይ 7 ኪሎ ሜትር ኢትዮጵያ ውስጥ የሚደረገው ጦርነት ግጭትና ጠብ እንዲቆምና በሀገሪቱ ሰላም እንዲሰፍን የሐዋሳና የአካባቢው ህዝብ በአደባባይ ሰልፍ ጠየቀ። ሰላምን የሚያንጸባርቁ አርማዎች፣ ምልክቶችና መፈክሮች ያነገበው ሰልፈኛ በየግጭት ጦርነቱ የሚያልቀው ሁሉም ኢትዮጵያዊ መሆኑን አስገንዝቧል። ተፋላሚ ወገኖች ውጊያ አቁመው ልዩነታቸውን በድርድር እንዲፈቱ ጠይቋል። ተቃርኖ የወጣው ክፍልም ወደ ሰላሙ ድርድር ቀርቦ ሰላማዊ መንገድ ችግራቸውንና ልዩነቶችን እንዲፈቱበት የተነጋገርንበትና እኛም ድምጻችንን ያሰማንበት ቀን ነው ዛሬ። ሀገራችን ያለው ጦርነት ያሳዝናል። የሚሞተው ሁለቱ የኢትዮጵያ አካል ነው። እግዚአብሔር በመሀላቸው ይግባ። ግጭ እያለቁ ነው። የሐዋሳ ወኪላችን ሸዋንግዛው ወጋየሁ እንደዘገበው ሰላም ለኢትዮጵያ በሚል አብይ መፈክር በተደረገው ሰልፍ ላይ በብዙ ሺህ የሚቆጠር የሐዋሳና የአካባቢው ነዋሪዎች ተካፍለዋል። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ለሰልፈኛው ባደረጉት ንግግር መንግስታቸው ለሰላማዊ ድርድር ዝግጁ መሆኑን አስታውቀዋል። የኢትዮጵያ መንግስት የአማራ ኃይላትና የህዝባዊ ወያኔ ሐርነት ትግራይ ህወሓት ታጣቂዎች አዲስ የገጠሙትን ውጊያ እንዲያቆሙ እንዲደራደሩ የሃይማኖት መሪዎች፣ የሙያና የሲቪል ማህበራት፣ የመብት ተሟጋቾችና ዓለም አቀፉ ማህበረሰብ በተደጋጋሚ ጠይቀዋል። ኢትዮጵያ ውስጥ በአንድ ትልቅ ከተማ ሰላምን የሚጠይቅ ህዝባዊ ሰልፍ በቅርብ ጊዜ ሲደረግ ግን የሐዋሳው የመጀመሪያው ነው። አዲስ አበባ ውስጥም ዛሬ የኢትዮጵያ የሰላም ሚኒስቴር ባዘጋጀው የሴቶች የሰላም የእግር ጉዞ ላይ በመቶ የሚቆጠሩ ሴቶች መጓዛቸው ተዘግቧል።
ሮሃ ሚዲያ የተሰኘው የማህበራዊ መገናኛ ዘዴ ባለቤት ጋዜጠኛ ማዓዛ መሐመድ እና ለተለያዩ መገናኛ ዘዴዎች የሚሰራው ጋዜጠኛ ጎበዝ ሲሳይ ዛሬ የፌደራል የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት ቀረቡ። ሁለቱ ጋዜጠኞች በጸጥታ አስከባሪዎች ተይዘው የታሰሩት ትናንትና ነበር። የማዓዛ መሐመድ ጠበቃ አዲስ ጌታሁን ዛሬ በስልክ እንደነገሩን ሁለቱ ጋዜጠኞች ፍርድ ቤት የቀረቡት በአንድ መዝገብ ነው። ይሁንና ችሎቱ በመዝገብ መደራረብ ምክንያት ለነገ ተለዋጭ ቀጠሮ ሰጥቷል። ጠበቃ አዲስ እንዳሉት ፖሊስ ደንበኛቸውን ቃል አልተቀበሏትም። ሷም ቃሏንም አልተቀበሏት። እንደውም ምንድነው ያለን በምን የተጠረጠርሽ መስልሻል ወይም ደግሞ በምን የመጣሽ መስልሻል ብለው ጠየቁኝ እንጂ በዚህ ጉዳይ ነው አላሉኝም ብላኛለች። ጋዜጠኛ ማዓዛ ዘንድሮ ስትታሰር ሶስተኛዋ መሆኑ ነው። ባለፈው ግንቦት ያ ለሁለተኛ ጊዜ ታስራ በ10,000 ብር ዋስትና የተፈታችው ሰኔ አጋማሽ ላይ ነበር። ከግንቦት በፊትም ጥቅምት አካባቢ ታስራ ነበር። ጋዜጠኛ ጎበዜ ሲሳይ በበኩሉ ሲታሰር ያሁኑ ሁለተኛው ነው። ይህ ዶች ቬለ ነው። ሶማሊያ ውስጥ የገባው ረሃብ ሰው ሳይገድል እንዳልቀረ የዓለም ጤና ድርጅት አስታወቀ። ዓለም አቀፉ የጤና ተቋም እንዳስታወቀው ረሃብና ረሃብ በሚያስከትለው በሽታ ቁጥሩ በውል ያልታወቀ ሰው ሳይሞት አልቀረም። የድርጅቱ የበላይ ኃላፊ ቴዎድሮስ አድሃኖም እንዳሉት የችግረኛው ቁጥር ከእርዳታ ሰራተኞች አቅምና ከደረሰው የእርዳታ ቁሳቁስ በላይ ነው። የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ በእንግሊዝኛ ምህጻሩ በበኩሉ ካለፈው ጥር እስከ ሐምሌ ድረስ በተለያዩ የሶማሊያ መመገቢያ ማዕከላት ከሰፈሩ ሕፃናት 750 ያክሉ መሞታቸውን አስታውቆ ነበር። ሶማሊያ ውስጥ ወደ 7 ሚሊዮን የሚጠጋ ሕዝብ አስቸኳይ የምግብ እርዳታ ያስፈልገዋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ የበላይ ኃላፊ ማርቲን ግሪፍቲስ ለረሃብ ለተጋለጠው ሕዝብ መርጃ ከዚህ ቀደም ከተጠየቀው 1.4 ቢሊዮን ዶላር በተጨማሪ 1 ቢሊዮን ዶላር እንደሚያስፈልግ ባለፈው ማክሰኞ አስታውቀው ነበር። የማዕከላዊ አፍሪካ ሀገራት አንዳቸው ወደ ሌላቸው ነዳጅ ዘይት የሚፈስበት ቧንቧ ለመዘርጋት የነዳጅ ዘይትና የጋዝ ማከማቻና ማጠራቀሚያ ማዕከል ለመገንባትም ተስማሙ። ነዳጅ ዘይትና ጋዝ አምራች ወይም ቅምጥ ነዳጅና ጋዝ ባለሀብት የሆኑት 11 ሀገራት በተስማሙት መሰረት አንዳቸው ከሌላቸው ጋር የሚያገናኝ 6500 ኪሎ ሜትር ርዝመት ያለው የዘይትና የጋዝ ቧንቧ ይዘረጋሉ። የፈሳሽ ጋዝ ማከማቻ ማዕከል ወይም ዴፖ 3 ነዳጅ ዘይት ማጣሪያ ተቋማት ይተክላሉ። እስከ 2030 እንደ ጎርጎሪያኑ አቆጣጠር ድረስ ገቢራዊ ይሆናል በተባለው እቅድ መሰረት ለ11ዱም ሀገራት አገልግሎት የሚሰጥ በጋዝ የሚሰራ ኃይል ማመንጫ ይገነባሉ። በአፍሪካ ታሪክ ብዙ ሀገራትን ያሳተፈውን የነዳጅና የጋዝ ስምምነትን ከተፈራረሙት ሀገራት መካከል ኢኳቶሪያል ጊኒ፣ ካሜሩን፣ ጋቡን፣ ቻድ፣ አንጎላ፣ ዲሞክራቲክ ሪፐብሊክ ኮንጎ እና ኮንጎ ሪፐብሊክ ይገኙባቸዋል። ተፈራራሚዎቹ ሀገራት ነዳጅ ወይም ጋዝ አምራቾች ወይም ባለሀብቶች ቢሆኑም አብዛኞቹ የሚጠቀሙት ከውጭ በሚያስገቡት የተጣራ ነዳጅ ዘይት ነው። የሞስኮና የኪየቭ ባለስልጣናት ከዩክሬን በቅርቡ ወደ ውጪ መላክ የጀመረው ስንዴ ለሁለቱም ወገኖች እንደ አዲስ መወዘጋገቢያ ርዕስ ሆኗል። ሩሲያና ዩክሬን በተባበሩት መንግስታት ድርጅትና በቱርክ ሸምጋይነት ባደረጉት ስምምነት መሰረት ሩሲያ የዩክሬንን ወደቦች በመክፈቷ ካለፈው ሰኔ ማብቂያ ጀምሮ 2 ሚሊዮን ቶን የሚሆን እህል ከዩክሬን ወደ ውጪ ተልኳል። ይሁንና የሩሲያው ፕሬዚደንት ቭላድሚር ፑቲን ትናንት እንዳሉት እስካሁን ወደ ውጭ ከተላከው እህል አብዛኛው የተላከው ለአውሮፓ ህብረት አባል ሀገራት ነው። ከስምምነቱ በኋላ 2 ሚሊዮን ቶን የሚደርስ እህል በአብዛኛው ስንዴ የጫኑ 87 መርከቦች በቱርክ በኩል ወደ ሌሎች ሀገራት ቀዝፈዋል። ፑቲን እንዳሉት ከ2 ሚሊዮኑ ቶን እህል ረሃብና ምግብ እጥረት ላጋጠማቸው ደሃ ሀገራት የተላከው የዓለም ምግብ ድርጅት ያዘዘው 60 ሺህ ቶን ወይም 2 መርከብ ስንዴ ብቻ ነው። የሩሲያው መሪ ምዕራባውያን መንግስታት እህሉን ለየራሳቸው ተሻምተውታል በማለት ወቅሰዋል። እህል የጫኑት መርከቦች የሚፈተሹበትና የሚያልፉበት የቱርክ ፕሬዚደንት ሬሴፕ ጠይብ ኤርዶሃን ዛሬ በሰጡት መግለጫም የፑቲንን ስሌት በከፊል ደግፈውታል። ፈቀት ሰይን ፑቲንን ተቢ ሀክሉ ኦልዱ ሚስተር ፑቲን በአንድ ጉዳይ ትክክል ናቸው። ይኸውም በስምምነቱ መሰረት የተላከው እህል እንዳለመታደል ሆኖ የሄደው ወደ ሀብታሞቹ ሀገራት ነው፣ ወደ ድሆቹ ሀገራት አይደለም።
ዋናው ዓላማ ካሁን በኋላ ወደ ድሆች ሀገራት ተጨማሪ እህል መላክ ነው። ሱርዱርመክትር ደዋመትርመክ የዩክሬኑ ፕሬዝዳንት ቮልድሚር ዜሌንስኪ በበኩላቸው የሀገራቸውን ስንዴ ጫነች መርከብ በሚቀጥሉት ሳምንታት ሶማሊያ እንደምትደርስ አስታውቀዋል። ዜሌንስኪ ዛሬ በትዊተር ባሰራጩት ጽሑፍ እንዳሉት በሚሊዮን የሚቆጠር ህዝብ ለረሃብ ለተጋለጠባት ሶማሊያ 28600 ቶን ስንዴ ይላካል። ዜሌንስኪ የፕሬዝዳንት ፑቲንን ወቀሳ ነቅፈውታል። ሶማሊያ ውስጥ ለደረሰው ረሃብም ሩሲያ ዘንድሮ የወሰደችው ያሉ ተርምጃን ተጠያቂ አድርገዋል። ይህ ዶች ቬለ ነው። ዜናውን ለማብቃት እርሶቹን በድጋሜ ላስታውሳችሁ። የኢትዮጵያ መንግስት የአማራ ልዩ ልዩ ኃይላትና የህወሓት ታጣቂዎች ሰሜን ወሎና ሰሜን ጎንደር ውስጥ የገጠሙት ውጊያ ዛሬም እንደቀጠለ ነው። የዓይን ምስክሮች ከየአካባቢው እንዳሉት የመንግስትና የአማራ ጥምር ኃይላት ሰሜን ወሎና ሰሜን ጎንደር ውስጥ አንዳንድ ከተሞችን ከህወሓት እጅ አስለቀቀዋል። ባለስልጣናት ግን አላረጋገጡም። የኢትዮጵያ ተፋላሚ ኃይላት የገጠሙትን ውጊያ ቆመው እንዲደራደሩ የሐዋሳ ከተማና የአካባቢው ህዝብ ዛሬ በአደባባይ ሰልፍ ጠየቀ። የተለያዩ የሰላም መፈክሮችንና አርማዎችን አንግቦ አደባባይ የወጣው ህዝብ እንደሚለው ከሁለቱም ወገን የሚሞተው ኢትዮጵያዊ ነው። 11 የማዕከላዊ አፍሪካ ሀገራት የጋራ የነዳጅና የጋዝ ቧንቧ ለመዘርጋት የጋዝና የዘይት ማጠራቀሚያና ማጣሪያ ለመገንባት ተስማሙ። የስምምነቱ ተፈራራሚዎች ነዳጅና ጋዝ የሚያመርቱ ወይም የነዳጅና ጋዝ ቅምጥ ሀብት ያላቸው ሀገራት ናቸው። የዜናው መልእክት